በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመኗ ክብሯ የልጇም ቸርነት ከወዳጆቿ ከሁላችን ጋር ይሁንና አምላክን የወለደች በውስጥ በአፋ ንጽሕት የምትሆን የብርሃን እናቱ እመቤታችን እግዝእትነ ማርያም በሰኔ 21 ቀን በመካነ ጎልጎታ ይኸውም የጌታችን የመድኃኒታችን የኢየሱስ ክርስቶስ መቃብር በሚሆን እንዲህ ስትል የጸለየችው ጸሎት ይህ ነው። ልጄ ወዳጄ ጌታዬ አምላኬና ንጉሴ ኢየሱስ ክርስቶስ ሆይ ሰውን ለማዳን ስትል በፈቃድህ ከኔ ተወልደህ ጡቶቼንም ጠብተህ በግዕዝ ሕፃናት ብታድግ ሰማይና ምድር አይችሉህም እኮን፣ የዓለም ዳርቻዎች አይወስኑህም፣ ምድርም ልትሸከም አትችልም። ቀላያት አብህርትም ከጥልቀታቸው የተነሳ የክረምት ማዕበልም በፍኝህ አይመሉም። ኃይላት መላእክትም ቢሆኑ ወደ አንተ ሊቀርቡ አይችሉም። አቤቱ እኔ እናትህና ገረድህ የምሆን በማኅፀኔ 9 ወር ከ5 ቀን ተሸክሜ ያለውና ጡቶቼንም 4 ዓመት እየጠባህ አድግሃልና እለምንሃለሁ፣ እማልድሃለሁ። ሄሮድስ በምቀኝነት ሊገድል በፈለገ ጊዜ አንተን በጀርባ ያዝዬ 4 ዓመት ከአንዱ አገር ወደ አንዱ አገር ተሰድጃለሁና፣ አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ጸሎቴንና ልመኔን ስማኝ። አቤቱ ማኅፀኔን ዓለም አድርገህ 9 ወር ከ5 ቀን የተሸከምኩህን አቤቱ በኩርና በብርድ ወራት በቤተልሔም ከኔ መወለድህን አስብ። አቤቱ ከአንተ ጋር ከሀገር ወደ ሀገር መሰደዴን ስለ አንተም የደረሰብኝን ጭንቅና መከራ ረሃብና ጥም አስብ። የምለምንህም ለደጋጎች ለጻድቃን ብቻ አይደለም፣ በዚህ ዓለም ሳሉ ስሜን ለሚጠሩ መታሰቢያዬን ለሚያደርጉ በአማላጅነቴ ለሚተማመኑ ኃጣንም ነው እንጂ። አቤቱ ልመናዬንና ጸሎቴን አስተውል። ከአንተ ዘንድ የምሻውን የቃሌን ልመና ትሰማኝ ዘንድ የልቡናዬንም ሐሳብ ትፈጽምልኝ ዘንድ በዚህች ዕለትና በዚህች ሰዓት 12 የብርሃን መላእክትን፣ 2 የይቅርታ መላእክትን፣ 24 የምሕረት መላእክትን ከእኔ ጋር ቁመው የልቡናዬን ይፈጽሙልኝ ዘንድ ላክልኝ። ከአንተ ዘንድ የምሻውንም ቸርነትህን አታርቅብኝ። ልጄ ወዳጄ ሆይ ዓለም ሳይፈጠር አስቀድሞ ከአንተ ጋር በነበረ በእግዚአብሔር አብ በባሕርይ አባትህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ሰማይና ምድር ተራሮችና ኮረብቶች ሰውና መላእክት ፀሐይ ጨረቃና ከዋክብት ሳይፈጠሩ ቀንና ሌሊት ሳይለዩ በነበረ በእግዚአብሔር ስምህ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ የአብ የባሕሪ ሕይወቱ የሆነ ከአብ በተገኘ የአንተም የባሕሪ ሕይወትህ በሆነ ከአንተ ጋር የተካከለ በጰራቅሊጦስ መንፈስ ቅዱስ ከኮከብ መውጣት በፊት ከአንተ ጋር በነበረ አሁንም ያለ ለዘላለምም የሚኖር በአብና በመንፈስ ቅዱስ ቃል ኪዳን ትገባልኝ ዘንድ እለምንሃለሁ፣ እማልድሃለሁ። ልጄ ወዳጄ ሆይ ሰማይ ምድር ሊወስኑህ የማይቻላቸው አንተን 9 ወር ከ5 ቀን በተሸከመች ማኅፀኔ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ 4 ዓመት ወተታቸውን እየጠባህ እየተመገብህ ባሳደጉ 2 ጡቶቼ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ እለ ብዙኃት አዕይንት ይሆሙ የተባሉ ጸወርተ መንበርህ ኪሩቤል በፍርሃትና በረዓድ እየተንቀጠቀጡ መንበርህን የሚሸከሙ አንተን ባዘለችህ ጀርባዬ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ከርጉም ሄሮድስ ፊት ሸሽተን ወደ ግብፅ አካባቢ እስክንደርስ ድረስ በደረሰብኝ ረሃብና ጥም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ አንተን ይገድሉሃል እያልኩ ሳስብ ከዓይኖቼ እንደ ሰን ውሃ እየፈሰሱ በክብርት ሥጋ ላይ በወረዱት እምባዎቼ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ምን ሊቀርቡህ የማይችል አንተን በሳሙ ከንፈሮቼ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ከአንተ ጋር ቃል ለቃል በተነጋገረ አንደበቴ ሱራፌል ኪሩቤል ድምፅህን ሰምተው ጸንተው ለመቆም የማይቻላቸው ጡማት ቃላትህን በሰሙ ጆሮቼ 33 ዓመት ከአውራጃ ወደ አውራጃ ከአንተ ጋር በተመላለሱ እግሮቼ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ልብሱ እሳት ክዳኑ እሳት እየተባልክ የምትመሰገን አንተ እሳተ መለኮት ስትሆን በጨርቅ ተጠቅልለህ በተጣልክበት ዋሻ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ።
لجي وداجي هوي ملاك مكره بهونك الدوس ميكائيل أنتن بكبر والدزند يمولدكن زينا مسراج بنقرن كدوس جبرئيل كالكيدان تقبالين زند أمال دهالو لجي وداجي هوي بمت إتيازو تنسيتوج مهز أني فتازند سلطان بستهو بكدوس رفائيل كالكيدان تقبالين زند أمال دهالو لجي وداجي هوي يسلامنا إدهن النت ملاك بهونا بأورائيل كالكيدان تقبالين زند أمال دهالو لجي وداجي هوي يازنوتن يميارغاقا بسداك إيل ملاك سعدك النات هوتبونا بسلاتي الملاك كالكيدان تقبالين زند أمال دهالو لجي وداجي هوي زفانن بمشك مواربعتون سسا كيروبيل كدوس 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 اكزي أبهير يالو أنو أورهن بما مسجن من برهن بمياتنو هاراتو كانات سماي سرافيل كالكيدان تقبالين زند أمال دهالو لجي وداجي هوي تلقو تاچول لما فاتن بمفاتنو زتنا زتن يونا قد ملاك تقالكيدان تقبالين زند ألمنا هالو لجي وداجي هوي الفونو بفيت بميكومو الفونو بوهالا بميكومو الفونو بكنيف بميكومو الفونو بقراه بميكومو ملاك تقالكيدان تقبالين زند أمال دهالو لجي وداجي هوي بمنبره زوريا بميكومو الفا ألافات تقوهان ملاكت كالكيدان تقبالين زند أمال دهالو لجي وداجي هوي بسماينا بمدر صفاتات شو بدمنا موست بمي ملالسو ريكي كان ملاكت كالكيدان تقبالين زند أمال دهالو لجي وداجي هوي تراروچنا كوربتوچ كمفتارات شو اسكدمو بس هاينا بجرق وسط بمي ملالسو برهانا ويان ملاكت كالكيدان تقبالين زند أمال دهالو لجي وداجي هوي بأسات وست بمي ملالسو ساتاويان ملاكت كالكيدان تقبالين زند أمال دهالو لجي وداجي هوي بسماعي تدلا منبره بإقره مرقة شعبهونا بمدر كالكيدان تقبالين زند أمال دهالو لجي وداجي هوي بإيروساليم سماياوي تاقره برهان ملوكو تبت قلت أبت بدبر تابور كالكيدان تقبالين زند أمال دهالو لجي وداجي هوي بدبر زيت ببعت من قسته بدبر سيونم كالكيدان تقبالين زند أمال دهالو لجي وداجي هوي سرعتة امكتل لما مسرت بتهتنا بكوم كبت بمعكلي ورديانوس بكردوس منفسنا كان تمزند بوتاو كالكيدان تقبالين زند أمال دهالو لجي وداجي هوي بتشنكروت جوتشنا بقروتش بكردوس سقهنا بكبور دمه كالكيدان تقبالين زند أمال دهالو لجي وداجي هوي لسو لج ستل بتكبلكو مكرانا موته كالكيدان تقبالين زند مال دهالو لجي وداجي هوي سوست ليليت سوست مقالت بكرسة مكابر بادر كبت كالكيدان تقبالين زند مال دهالو لجي وداجي هوي عدامن كن لجوچو لماوتات باكال نفس ودسي قول بمورده كالكيدان تقبالين زند مال دهالو لجي وداجي هوي موسنا مكابر ناتفته بسوستن يوك انك متان تلجي تب من نساته بتالاك مسغانام وده سماي بمارغه كالكيدان تقبالين زند امال دهالو لجي وداجي هوي يهن عالم لما سالف داق من ياب ممتعته نبل بالاوي سات بميقارده تصوم بهونا باريام مادريا كالكيدان تقبالين زند امال دهالو لجي وداجي هوي بما يشارو من قسته بما يلفو زمنه قدلت بلي اللبت يدستا ونز زك كف عصنو بلي اللبت من بره كالكيدان تقبالين زند أمال دهالو لجي وداجي هوي سيكانا سيكا بتوالو سموچه كالكيدان تقبالين زند أمال دهالو لجي وداجي هوي تلاتن بميشنف بإي يائل لتلات بما يتكا بتادا إيل سمه كالكيدان تقبالين زند أمال دهالو لجي وداجي هوي لما ناقر بما يتشال بهبو سمه لما ترقوم بما يتشال بكسوت سمه كالكيدان تقبالين زند أما اللي دهالو لجي وداجي هوي سادور على دور دانات عديرارو داس بتبالو بامستو كنوات مسكال كالكيدان تقبالين زند أما اللي دهالو لجي وداجي هوي كنيقار كومه يلبونا ينتفز ملين زند يتزقو بروج تكفتو يموت سلطاني وقد زند يركوسان منافست سلطان تشرو يچله ما هايل كولو بوتا اندسم قلطو اندوها فسو يقر زند طاوتات تدمسسو يطاوتاتم بوتا نادراش تمزبرونا تكتكتو يتفو زند
እማልደሃለሁ ዳግመኛም በዚህ ጸሎት የሚተማመኑትን ከኃጢአት ማሰሪያ ሰማያዊ በሆነ በአባትህ ሥልጣን ማህያዊ በሚሆን በአንተም ሥልጣን የኃጢአትን ስር ቆራርጦ የሚጥል ነፍስን ከሥጋ የሚለይ ስሁል ነበልባላዊ በሆነ በመንፈስ ቅዱስም ቃል የተፈቱና ነፃ የወጡ የሆኑ ዘንድ እማልደሃለሁ። ልጄ ወዳጄ ሆይ ጸሎቴንና ልመናዬን ሰምተህ ወደ እኔ ትመጣ ዘንድ እለምንሃለሁ እማልድህም አለው። ከማር ከወተት ይልቅ ስሟ ጣፋጭ የሆነው አምላክን የወለደች የብርሃን እናቱ እመቤታችን ቅድስት ድንግል ማርያም እንዲህ ብላ በጸለየች ጊዜ ምድር ተነዋወጠች፣ ድንጋዮች አለቶችም ተሰነጣጠቁ፣ መቃብራትና የተዘጉ በሮችም ተከፈቱ። በዚህም ጊዜ 99 ነገደ መላእክት ከአለቆቻቸው ጋር ከሰማይ ወርዶ በግራ በቀኝ ቆሙ። ጌታ ኢየሱስ ክርስቶስም ከፀሐይና ከጨረቃ 7 እጅ የሚያበሩ አራቱ ብርሃናት ከፊቱና ከኋላው እያበሩ እልፍ አላፋት ወትእልፊተ አላፋት መላእክት በግራ በቀኝ ተሰልፈው ወረደ። እመቤታችን ማርያምም ይህን ሁሉ ባየች ጊዜ ልጇን ወዳጇን በታላቅ ግርማ አየችው፣ ፈጽማም አደነቀች። ጌታ ኢየሱስ ክርስቶስም እናቱ ማርያምን ይህ ያስደንቅሻልን? 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ አይደለምን አላት። ቡርክት ማርያምም እንዲህ ስትል መለሰችለት፣ ቀድሞ በዚያ አኳኋን አላየውህም፣ የሰውን ሥጋ ለብሰህ በግዘፈ ሥጋ በማኅፀን የተሸከምኩህ እንጂ፣ ዛሬ ግን እጅግ በሚያስደነግጥና በሚያስፈራ በመለኮት ግርማ አየሁ። ጌታችንም መለሰ እንዲህም አላት፣ እናቴ ወዳጄ ሆይ 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ በጀርባሽም ያዘልሽኝ ከማር ከስኳር ይልቅ የሚጣፍጥ ከበረድ የነጻ ከገነት ፈሳሽ ውሃም ንጹሕ የሆነ ጡቶችሽን ያጠባሽኝ እናቴ ማርያም ሆይ ምን ላደርግልሽ ትፈቅጃለሽ? እነሆ የለመንሽውን ሁሉ የምትሽውንም እፈጽምልሻለሁና። መርገመ ሥጋ የሌለባት ማርያምም ለልጇ ለወዳጇ እንዲህ ስትል መለሰችለት፣ ልጄ ወዳጄ ኢየሱስ ክርስቶስ ሆይ ተስፋዬ አምባ መጠጊያዬ አንተ ነህ፣ እምነቴም በአንተ ላይ ነው። ገና በእናቴ ማኅፀን ሳለሁ አንተ ጠበከኝ አጽናኸኝም፣ ለሁልጊዜም መታሰቢያዬና አለኝታዬ አንተ ነህ። በኋለኛውም ዘመን ትንቢቱ ሲፈጸም ሰዓቱ ሲደርስ በአንተ ፈቃድ በአባትህም ፈቃድ ማኅያዊ በሚሆን በመንፈስ ቅዱስም ፈቃድ ከእኔ ትወልድሃልና ዛሬ ጸሎቴንና ልመናዬን ስማኝ፣ የአንደበቴንም ቃል አድምጥ። እኔ ወላጅ እናትህ ማርያም የምነግርህንም ሁሉ መታሰቢያዬን ስለሚያደርጉ በስሜም ቤተ ክርስቲያንን ስለሚሰሩ አንተ የብርሃን ማኅደር አዘጋጅላቸው። አቤቱ ስለ ስሜ የታረዘውን ያለበሰ በሰው እጅ ያልተሠራ እጹብ ድንቅ የሆነውን የማይጠፋውን የማያረጀውን እውነተኛውን ልብስ አልብሰው። አቤቱ ስለ እኔ ስም በሽተኞችን የጠየቀ የጎበኘ በቸርነትህና በይቅርታ ጎብኘው። አቤቱ ስለ ስሜም ብሎ ለተራቤ ያበላውን የሕይወት እንጀራ አብላው፣ ሰማያዊ በሆነ ማዕድህም አስቀምጠው። ለተጠማ ያጠጣውንም በኤዶም ገነት ከሚፈሰው የሕይወት ውሃ አጠጣው። አቤቱ በእኔ ስም ያዘነውን ያረጋጋ፣ ነፍሱ ከሥጋው በምትለይበት ጊዜ አጽናናው። ያዘነውንና የተከዘውን ያስደሰተና ያጽናና ስለ ስሜ ብላ አስደስተው። እድል ፈንታውንም በዚህ ዓለም ሳሉ አንተን በምግባር በሃይማኖት ደስ ካሰኙ ቅዱሳን ጋር አድርገው። አቤቱ ምስጋናዬን የሚናገሩትን መጻሕፍት የጻፈ ያጻፈ በእኔ ስምም የጸለየ ሰማያዊ በሆነ አምደ ብርሃን ስሙን ጻፈው። በጸሎቱም ተማምኖ ይህን መጽሐፍ በአንገቱ ያነገተ በሰው ልብ ያልታሰበውን ዓይን ያላየውን ጆሮ ያልሰማውን መልካሙን ዋጋ ክፈለው። አቤቱ በስሜ የሚያምኑ ሁሉ ከሲኦል ሞት ነፃ የወጡ የሆኑ ዘንድ እለምንሃለሁ እማልድህም አለው። አስቦ መታሰቢያዬን ያደረገ ዝክሬን ያዘከረ በበዓሌም ቀን በምመሰገንበት ምስጋና የሚያመሰግንና የሚዘምረውን አቤቱ ዝማሬ መላእክትን አሰማው። ጌታችንም ይሁን እንደወደድሽ ይደረግልሽ አላት። በአንቺ ስም ቤተ ክርስቲያን ያሳነጸ የብርሃን ቦታ አዘጋጅለታለሁ፣ በመንግሥተ ሰማያትም ንጹሕ ማደሪያን እሰጠዋለሁ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ፊት አቀርበዋለሁ። የታመመውንም በስምሽ የጎበኘ ታሞ በአልጋ ላይ በተኛ ጊዜ ጎበኘዋለሁ። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም በሞት በተለየ ጊዜም መሪር የሆነ የሞት ጽዋን አላጠጣው፣ ወደ መንግሥተ ሰማያት እስኪገባ ድረስ አልለየው። ርኩሳን መናፍስትም በተከራከሩት ጊዜ እኔ ጠበቃ ሆነዋለሁ፣ በችግሩ ጊዜ ረዳት ሆነዋለሁ። ዳግመኛም በስምሽ ለታረዘ ለተራቆተ ያለበሰ በሰው እጅ ያልተፈተለና ያልተሠራ ኅብሩ ጽሑፍ ድንቅ የሆነ
የህይወት ልብስ አለብሰዋለሁ የማይጠፋ የማይጠወልግ የህይወት አክሊልም አቀዳጀዋለሁ ስላንቺም ብሎ ከእለት ጉርሱ ለተራበ ያበላ ምድራዊ አይደለ ሰማያዊ ሆነ የህይወት እንጀራ አበላዋለሁ ለተጠማ ያጠጣ ከማር ከስኳር የሚጣፍጥ ከወተት እጅግ ነጭ ሆነ ከሄዶም ገነት ከሚፈሰው የህይወት ውሃ አጠጣዋለሁ በስምሽ ያዘነውን ያረጋጋ ሀዘንና ችግር በደረሰበት ጊዜ እኔ ያረጋጋዋለሁ በልቡ ያዘነውን የተከዘውን ያስደሰተ ስለ ስምሽ ብዬ በሰማያዊ አባቴ ፊት ደስ አሰኘዋለሁ የምስጋናሽንም መጽሐፍ የጻፈ ያጻፈ እኔ በህይወት መጽሐፍ ስሙን እጽፈዋለሁ ስለ አንቺ መብራት ዘይት እጣንም ለቤተ ክርስቲያን መባ የሰጠ እኔ ከፀሐይ ከጨረቃ ይልቅ ሰባት እጅ የሚያበራ መብራት በመንግሥተ ሰማያት አበራለታለሁ ንጹህ መዓዛ እጣንም ለሰጠ መዓዛውን ሽታውን እንደ መላእክት መዓዛ አድርገዋለሁ ሴት ወይም ወንድ ልጁን በአንቺ ስም የሰየመውን በምድራውያን ሰዎችና በሰማያውያን መላእክት ዘንድ ከፍ ያለ ግርማ ሞገስን ያገኛል ይህች መጽሐፍ ካለችበት ቦታ እስከ ዘላለም ድረስ ምህረት ቸርነት ተድላ ደስታ ጥጋብ ይሁን ስምሽ በተጠራበት ስዕልሽም ባለበት መታሰቢያሽም በተደረገበት በስምሽም በሚጸለይበት ቦታ ሁሉ እኩያን አጋንንት አይቀርቡም በረቂቅ ሰውን የሚያሰቃዩ ጸሊማን ዛሩላጆችም ይርቃሉ ይህችን መጽሐፍ በክብር ይዞ ለሚጸልይ የጨለማ ኃይል አይጋረደውም ርኩሳን መናፍስትም የቀትር አጋንንትም ሊቀርቡት አይችሉም በሌሊት በህልም የሚያስደነግጡ በማልት በእሾህ መውጋት ቢሆን በእንቅፋት የሚመሰሉ በእንጀራ ማሳነቅ ወይም በውሃና በጠላትነት የሚመሰሉ በስካር በቁጣ የሚመሰሉ ልብን በመፋቅ በቃር የሚመሰሉ በጥርስ በሽታ አፍን በማምረር በራስ ምታትና በአይን ህመምም ቢሆን የሚመሰሉ በልብ ህመም ወይም በሆድ ቁርጠት የሚመሰሉ በንዳድ በወባ በማንቀጥቀጥም ቢሆን የሚመሰሉ በባህርና በየብስ በእንጨት በድንጋይም ቢሆን የሚመሰሉ በእሳትና በዲን የሚመሰሉ በፍቅርና በሰላም ወይም በጠብ ቢሆን የሚመሰሉ በአራዊትና በአዋፍም ጩኸት በፀሐይ ሐሩር ወይም በቁርና በአመዳይ በውርጭ በነፋስ ነውጽውስታ ኃይል ወይም በውሻ መንከስ የሚመሰሉ በፉኝት መንደፍም ቢሆን በእሳት ማቃጠል የሚመሰሉ በሌሊት ጨለማ በቀን ብርሃንም የሚመሰሉ እንዲህ ሁሉ አይቀርቡ ይህችን መጽሐፈ ጸሎት በንጹህ ሊና በቅልቡና የያዘ የቡዳ አይን አያስፈረው ይህች መጽሐፍ በምትደገምበት ቦታ ሁሉ እህልን የሚሰልቡ ሰላቢዎች ሟርተኞች መድኃኒተኞች የሌሊትና የቀን የዱር አራዊቶች የሚታየውም የማይታየውም በረዶ ኩብኩባ አንበጣም ቢሆን ሊቀርቡ አይችሉም በሬም ላምም ቢሆን ቢታመም ይህችን ጸሎት ቢደግሙላቸው ክፉ በሽታ አይነካቸውም ይህችን መጽሐፍ በንጽህና የሚይዛት ሁሉ ከደዌው አድነዋለሁ ከሚያስጨንቅ ችግርም እሰውረዋለሁ ደዌውም ለሕይወትና ለጤናም ቢሆን እኔ ፈጥኛ አነሰዋለሁ ኃጢአትም ቢኖርበት ይሰረይለታል ደዌው ለሞት የታዘዘ ቢሆን እኔ አስቀድሜ መላእክተ ብርሃንን እልካለሁ ነፍሱንም በክብር ተቀብለው ወደ እኔ ያመጧታል ከሶስተኛው ሰማይም በደረሰ ጊዜ መናፍስተ ርኩሳን አይቃወሙትም ጸዋጋን አጋንንት ከእሱ ጋር አይቆሙ ሊቀርቡትም አይችሉም ዳግመኛም እኔ በዚህ አስፈሪ በሆነ ሰዓት ረዳት ሆነዋለሁ እኔና የባህሪ አባቴ አብ የባህሪ ሕይወቴ የእውነት መንፈስ ጰራቅሊጦስ ወደ እሱ እንመጣለን 12 ሊቃነ መላእክትም ከዝርግፍ ወርቅ ጋር የወርቅ ጥናቸውን ይዘው ይመጣሉ ቀስተ ደመና በመሰለ በናርዱ ሽታ መብረቅም በመሰለ የእሳት ሰረገላ ሁነን ይህችን ጸሎት የያዘ ሰው እንቀበለው ዘንድ እስከ አምስተኛው ሰማይ ድረስ እንወርዳለን በደረቴ አቅፌ ባህረ እሳትን አሻግረዋለሁ ወደ መንበረ መንግሥቴ አቀርበዋለሁ መንፈሳውያን የሰራዊተ መላእክት አለቆችም ባዩት ጊዜ ደስ ይላቸዋል ይህችን ጸሎት በንጽህና እየጸለየ የያዛትን ሰው በክንፋቸው እያጨበጨቡ በእግራቸው እያሸበሸቡ ይቀበሉታል በቅዱስ ወንጌል የተነገረውን አልሰማሽምን 100 በጎች ያሉት ሰው ከመቶ አንዲቷ በተጠፋበት 99ን በዱር ትቶ የጠፋችውን በግ ሊፈልግ እንዲሄድ ባገኛትም ጊዜ በትከሻው ተሸክሞ ካልጠፉት ከ99 በጎች ይልቅ ጠፍታ በተገኘችው በግ ደስ እንደሚለው ባልንጀሮቹና ጎረቤቶቹንም ጠርቶ የጠፋችው በጌ ተገኝታለችና ደስ ይበላችሁ ይላቸዋል እውነት እውነት እላችኋለሁ ንስሐን ከማይሹ ጻድቃን ይልቅ ንስሐ በሚገባ አንድ ኃጥእ ሰው በሰማይ ታላቅ ደስታ እንደሚደረግ ሁለተኛም ይህችን መጽሐፍ በሚደግማትና የሚይዛት ሰው ሰማያውያን የመላእክት ሰራዊት ደስ ይሰኛሉ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ነፍሱ ከሥጋው ተለይታ በምትወጣበት ሰዓት ደብረ መቅደሴን አወርሰዋለሁ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስም ዘንድ አቀርበዋለሁ
يهيج مسعف كالج ببوتا يكرتا چرنت مهرت تقاب ترلا دستا اسكزل عالم درس يهونال باونت يهيج سألوت بتدقمت جبتنا بتنببت ببوتا نداد انكتكت بيينتو بشتاولو ايكربو يهيجن يسألوت مسعف بنسوه لهازات السون لجوتشون غنزبون هابتون باركالو بزيج مسعف عمنو بنسوه لبونا بكن حيمانوت يالترتر بما يسألوتو يتتمكا يتتا መንገዱን የጠረገ በቤቱ መድረክ ላይ የረጨ እኔ ጸሎቱን ሰማዋለሁ እንደ ልቡም ፈቃድ አድርግለታለሁ ሚካኤልና ገብርኤልም ፈቃዱን ይፈጽሙለት ዘንድ ዘወትር ወደ እርሱ ይመጣሉ። ይህችን መጽሐፍ በንጽህና የያዘ ሰው የሰራዊተ መላእክት አለቆች ዘወትር እየመጡ ይጎበኙታል። እናቴ ማርያም ሆይ በሰማይና በምድር ይህን ሁሉ አስራት ተስፋ ሰጠውሽ ውርክት መርገመ ስጋ መርገመ ነፍስ የሌለባት እመቤታችንም ልጅ ወዳጄ ይህ የምትለኝ ሁሉ እውነት ነውን አለችው። ጌታም መልሶ እናቴ ማርያም ሆይ በእግዚአብሔር አባቴ በክርስቶስ ስሜ በእውነት መንፈስ በጳራቅሊጦስ እውነት እንደሆነ ቃል ኪዳን ገባሁልሽ አላት። መልአከ ምክሬ በሆነው በሚካኤል የመወለደን ዜና ባበሰረ በገብርኤል ቃል ኪዳን ገባሁልሽ ክንፋቸው ስድስት በሆነ ምሉአነ አይንት በሆኑ መንበሬም በሚሸከሙ አራቱ እንስሳ ኪሩቤል ቃል ኪዳን ገባሁልሽ አንዋወሪን ባንድነት ቅዱስ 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 ይያሉ ያመሰግኑ መንበሬም በሚያጥኑ 24ቱ ካህናተ ሰማይ ቃል ኪዳን ገባሁልሽ እልፍ ሆኖ በቀኝ በሚቆሙ እልፍ ሆኖ በግራ በሚቆሙ እልፍ ሆኖ በኋላዬ በሚቆሙ እልፍ ሆኖ በፊቴ በሚቆሙ መላእክት ቃል ኪዳን ገባሁልሽ በእልፍ አላፋት ብዙ የብዙ ብዙ በሚሆኑ ትጓን መላእክት ቃል ኪዳን ገባሁልሽ የፍጥረት ተቀዳሚ በሆነ በአዳም በልጆቹም በአቤል በሴት በቃይናን በመላልኤል ቃል ኪዳን ገባሁልሽ በሄኖክና በሄኖስ በያሬድና በማቱሳላም ቃል ኪዳን ገባሁልሽ ዳግመኛም ምድርን በንፍሩሃ እንዳላጠፋት ኪዳነ ሰማይ ወምድር በሰጠሁት በባሪያዬ በኖህ ቃል ኪዳን ገባሁልሽ የትእዛዜ ጠባቂ በኩር ተቀዳሚ በሆነ በሴም ምሳሌ በሆነ በመልከጼዴቅ ካህን ቃል ኪዳን ገባሁልሽ ስለ ወዳጄ ስለ አብርሃም ስለ ባለሟሌ ስለ ይስሐቅ ዘሩን በ12 ነገድ ከፍዬ ስላከበርኩት ስለ ያዕቆብም ቃል ኪዳን ገባሁልሽ በይሁዳና በፋሬስ በዮሴፍና በንያም በሌዊና ይሳኮር በ12 ነገድ እስራኤል ቁጥር ቃል ኪዳን ገባሁልሽ ንጹሃን ቅዱሳን በሚሆኑ በቀደሙ አባቶች ቃል ኪዳን ገባሁልሽ ጻፍተ ተዛዝ በሆኑ በሄኖክና በኤልያስ ቃል ኪዳን ገባሁልሽ 9 ወር ከ5 ቀን በተቀመጥኩባት ንጽህት በሆነች ማህፀንሽ ቃል ኪዳን ገባሁልሽ ጣፋጭነቱ ከማር ከስኳር የሚጥመው ንጽህነቱ ከሄዶም ምንጩሃ ንጣቱ ከበረድና ከወተት የበለጠውን ወተት መገበው ባሳደጉኝ ጡቶችሽ ቃል ኪዳን ገባሁልሽ ትእዛዜንና ህጌን ባስተማሩ በ15ቱ ነቢያት ሄሮድስ ባስገደላቸው 144,000 ቤተልሔም ሕፃናት ቃል ኪዳን ገባሁልሽ የወንጌልን መንግስት ለዓለም በሰበኩ ሐዋርያት ስለኔ ሲሉ ነፍሳቸውን ለሞት አሳልፈው ስለሰጡ 72ቱ አርድእት ቃል ኪዳን ገባሁልሽ ዙፋኔ በተዘጋጀባት ሉዓላዊት ሰማይ የእግሬ መረገጫ በሆነችው ታህታዊት ምድር ቃል ኪዳን ገባሁልሽ ነደ እሳት በሆነ የእሳት መጋረጃዬ ፍጹም ማደሪያዬ በሆነ በአርያም ሰማይ ቃል ኪዳን ገባሁልሽ በተሰቀልኩበት ዕፀ መስቀል እጅና እግሬ በተቸነከረበት ቀኖት በጦር በተወጋው ጎኔ ቃል ኪዳን ገባሁልሽ በዕለተ ዓርብ በፈሰሰው ደሜ በሕማሜና በሞቴ 3 መዓልት 3 ሌሊት በከርሰ መቃብር ባደርኩበት ቃል ኪዳን ገባሁልሽ ከመቃብር ወጥቼ አዳምን ከነልጆቹ ከሲኦል ለማውጣት ወደ ሲኦል በመውረዴ በ3ኛው ቀን ከሙታን ተለይቼ ሙስና መቃብርን አጥፍቼ በመነሳቴ በ40ኛው ቀን ወደ ሰማይ በማረጌ ዳግመኛም ዓለምን ለማሳለፍ በታላቅ ምስጋና በመመጣበት ቃል ኪዳን ገባሁልሽ ክቡር በሆነ ደሜ ቅዱስ በሆነ ስጋዬ ቃል ኪዳን ገባሁልሽ ሰማያዊት በሆነች በኢየሩሳሌም ሀገሬ በክብር በመስጋና በተጌጠች ጽዮን ቃል ኪዳን ገባሁልሽ የሙሽራ አምሳል በሆነች በቅድስት ቤተ ክርስቲያን ከዕለታት መርጬ የተወለድኩባት የተጠመቅኩባት ለሰው ልጅ ደህንነት የምታስገኝ ትንሣኤንም በገለጥኩባት በሰንበተ ክርስቲያን ቃል ኪዳን ገባሁልሽ በደብረ ዘይት በተቀደሰውም በጽዮን ደብረ መንግሥቴ በመቃብሬ ቦታ በጎልጎታ ንጹሕ ብሩህ በሆነ ደምግባትሽ ንጹሐት ክቡራት በሆኑ ልብሶችሽ በእነዚህ ሁሉ ቃል ኪዳን ገባሁልሽ እናቴ ድንግል ማርያም ሆይ የሰጠውሽን ቃል ኪዳን እንዳልነሳሽ አማንዬ ብዬ በራሴ ማልሁልሽ በአንቺ ስምም በሚቀደስበት ታቦት እኔ ረባለሁ
مسواتونم أشتالو ندابيلم مسوات كبلو علو مرجمة سجا مرجمة نفس يلي لبات ما يتاتشنم ملسة شلت أنت بروكنا سمايي أباتهم بروكنا يباري هوت منفس كلوس ميتواركا نوالج ين ولو بشرنتس لستهن أبيتو لأنت مسجانا يقبهل لشر أباتهم مسجانا يقبهل ما هيوي لم يون لمنفس كلوس مسجانا يقبهل زاريم زوترم لزل عالمو آمين ጌታችን ኢየሱስ ክርስቶስም ለእናቱ ይህን ነግሯት ከፈጸመ በኋላ ሰላምታ ሰጥቷት በታላቅ ምስጋና ወደ ሰማይ አረገ እሷም እግዚአብሔርን ያመሰገነች ወደ ቤቷ ተመለሰች እንዲህ ይያለች አቤቱ አንተ የተመሰገነህ ነህ ስምህም የተመሰገነ ነው የመንግስትህም ስም ይባረክ ከመንፈስ ቅዱስ ጋራ ክብር ጽነ ለአንተ ይገባል ዛሬም ዘወትርም ለዘላለም አሜን መቤታችን ቅድስት ድንግል ማርያም ሆይ በዚህ ቃል ኪዳንሽ ከተንኮለኞች ሰዎች እጅ ከጸዋጋናጋንንትም መከራ እኛን ባሪዎችሽን አድኝን አቡነ ዘበሰማያት